سبكتي كوسس سابي كهناتي كوسس سابي سنبتماري كوسس سابي أمنتي كيسن إيغا حتون أفاجرا برودان أفاجرا إيغا إيه ماليف هي كان دوبت بوتانكي سلوبو كوتي جيتي راف كيني كان إنوفي أمنتي كوتي سينو دوسي كوتي جين أرات كيلو في أساكي ستاني مكانا ما تريسون واقع يونين جالتو أنا مس بوريس سينو دوسي وجنين دوا أمنتي كو وجنين دوا إيجوكوتي እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሀገር ውስጥም በባህር ማዶም ያላችሁ የመንፈስ ቅዱስ ልጆቼ እኔ ባሁኑ ሰዓት የጋምቤላን አምስቱን ቀን ሐዋርያው ጉዞ ጨርሼ በ15 ማታ ምራብ ወለጋ አካባቢ ሄጄ የሁለቱን ሀገረ ስብከት ሰራተኞች በአንድ ላይ ሰብስቤ أستدار غوبايلاي أبون كركبوس سينوس وجيجي إثيوبيان وأنورتو هادو بيت كريستيان أنا من يميكس سرا سلام تا بعوجو تشاي بوجو بعوجو بميل ممرياسة كي ونا تلاتشو هالو ببرو يميجوا يبرو رنيانو بعواروجن ميمتا ومبي ليفا كت ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በዛ መሰረት በመራብ ወለጋና በቄሌም ወለጋ በቤንሻንጉል ጉሙዝ በጋምቤላ ሀገረ ስብከት በደቡብ ሱዳን ሀገረ ስብከት አሁን ህገ ወጥ ድርጊት የተደረገውን የማንቀበል መሆኑንና አንዲት ቤተክርስቲያን አንዲት ሲኖዶስ ብቻ እንዳለን አውቃችሁ ሁላችሁም በሃይማኖታችሁ እንድትጸኑ እየተናገርኩ በራሴ በኩል ግን አንድ ሰዎች በዚህ ሁለት ቀን ሰዓት ስሜን ለማግደፍ የተናገሩት ነገር እኔን ለመጉዳት ሳይሆን ነገ በቅዱስ ሲኖዶስ ጉባኤ ላይ አንድ ሲኖዶስን አስጠብቀን አንድነታችንን ጠብቀን ቤተክርስቲያኒቱን እንዳንታደክ የመካፋፈል ስራ ለመስራት ስም ለማጥፋት የተደረገ ስራ እንጂ እኔ ባሁኑ ሰዓት ወለጋ ጫካ ውስጥ በጊ ቆንዳላ ሙጊ አሺ ነጆ መንዲ ቂልጡካራ ድረቴ ለጥይት ሰጥቼ የማገለግለው ለሃይማኖቴ ነው ለቤተ ክርስቲያኔ ነው 15 ዓመት ሙሉ በበረሃ የተቃጠልኩት ለሃይማኖቴ ነው ለቤተ ክርስቲያኔ ነው በሀገሬና በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በቅዱስ ሲኖዶስ ድርድር የለኝም ነገር ግን አንዳንዶቹ 4 ኪሎና ፒያሳ ቁጭ ብለው ከ4 ኪሎና ከፒያሳ ሳይወጡ ገጠር ለፍቶ ለሚመጣው አባት የተቀጸላስም ሲሰጥ የነበረውን እጅግ አዝናለሁ ሁሉንም ያቀ እግዚአብሔር ደግሞ በሐሰት ይህንን ስም ለሰጠኝ ሰው እግዚአብሔር ፍርዱን ይስጥያልኩ ወደፊትም ነገም ዛሬም ለቤተ ክርስቲያኔ አንገቴ ለመስጠት ዝግጁ ነኝ ደሞም በሀገር ውስጥና በውጭ ዓለም ያላችሁ ትልቁ የሰማዕትነት ቦታ በኢትዮጵያ ሲኖዶስ ጳጳሳት ባከል በሲኑ በሰማዕትነት ቦታ ምኖረው እኔ ነኝ አሁን ይሄ ፈተና የሚገጥመው የመጀመሪያው ዋጋም ከፍለው እኔ ነኝ ምራብ ወለጋ ቄሌም ወለጋ ማን እንደሆነ ያውቃል እኔ ግን አሁንም ወደፊትም እንድታውቁ ደሜ ቄሌም ወለጋና ምራብ ወለጋ ላይ ትፈሳታለች እንጂ በህገ ወጥ የተሾሙ ሲሞናውያን እና ቤሴሎማውያን ሀገረ ስብከቴ ላይ የማይገቡ መሆኑን ላረጋግጥላችሁ እወዳለሁ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና በቅዱስ ሲኖዶስ ስም ድርድር የለኝም ወሬ ሌላ ነው ስራ ሌላ ነው የዩቲዩብን ገበያ ለማጣደፍ ብሎ ያንድ ሊቀባጳስ ማጉደፍ ሌላ ነው ማን ለቤተክርስቲያን ይደክማል ከተባለ ምራብ ወለጋና ቄሌም ወለጋ ቤሊሻንጉል ሄዶ ጋምቤላ ሄዶ ህዝቡ እንዲፈርድ ያስፈልጋል እንጂ በፌስቡክ እየተመረራን የኢትዮጵያን ሲኖዶስ አንድነት ለማፍረስ የሚደረገው ጥረት አይደረግም እኛ በቁማችን ከሞቱ በቁጥር አንድ ነው ለመሞት የተዘጋጀው
አንገቴን ለመስጠት የተዘጋጀው ደረቴን ለጥይት ለመስጠት የተዘጋጀው ቁጥር አንድ እኔ ነኝ። ነገ ሲኖዶስ ስብሰባዬ ላይ በአንድነት ውሳኔን ከጨረስኩ በኋላ አርብ ጠዋት ጀምሮ ቄሌም ወለጋና ምዕራብ ወለጋ ገብቼ ቤተ ክርስቲያኔን አንድነቷን አስጠብቃለሁ እንጂ ማንም ሹመት ወዳጅ ስልጣን ወዳጅ ያለቀ ሰዓት ስለሆነ ነው እንጂ የጥንቶቹ አባቶቻችን እንሹማችሁ ሲሏቸው ጫካ ይገቡ ነበረ። የዛሬ ደግሞ ሲሞናውያን የአቤሴሎማውያን ልጆች ሹመት በመናፈቅ የኢትዮጵያን ቤተ ክርስቲያን አንድነት አይከፋፍሏትም። ከሀገሬ፣ ከወገኔ፣ ከህዝቤ፣ ከቤተ ክርስቲያኔ፣ ከሲኖዶሴ ጋራ ነው የምኖረው። እግዚአብሔር ደግሞ ሁላችንንም የሐዋርያቱን መንፈስ የቅዱሳኑ ቃል ኪዳን ይጠብቀን፣ ቤተ ክርስቲያናችንን ሲኖዶሳችንን በአንድነቱ ይጠብቅልን።